ኢትዮጵያ በሶስት የቱሪዝም ሀብቶች በተፈጥሯዊ ታሪካዊ እና እንዲሁም ባህላዊ በምትላቸው ገጾች በጣም ትልቅ ሀብት ያላት ግን በሀብቷ መጠን ከቱሪዝም ስትጠቀም ያልነበረች አገር እንደመሆኗ የምናውቃቸው ጎረቤቶቻችን በእኛ ህጉር ውስጥ ያሉ ሀገራት የእኛን አክል እንዲ አይነት ድል በሀብት ሳይኖራቸው ግን ከቱሪዝም ዘርፉ የሚጠቀሙት በጣም ከፍተኛ የሆኑ አገራት ጋራ ስናወዳድር ምንም ሳትጠቀም የቆየች ሀገር መሆኗ በጣም ትክክል አለመሆኑን ያመነ እይታ ያለው አዲስ የኢኮኖሚ ሪፎርም ታስቦ እንደምታቁት በተለይ በሀገር በቀላ ኢኮኖሚ ማሻሻያው አምስት የእድገት ምንጮች ከተለዩት ውስጥ ቱሪዝም አንዱ ነው ቱሪዝም ከአምስት ውስጥ አንዱ ሲደረግ በተለያየ ምክንያት ነው አንደኛው ኦፍኮርስ የትኛውም ሀገር ሚያለማው አድቫንቴጅ ያለውን ኮምፓራቲቭ አድቫንቴጅ የምንትለው ሀብት ያለውን ዘርፍ ነው ከዛ አኳያ ሙሉን ያሟላል ቱሪዝም ዘርፉ ከሌላ አኳያ ደግሞ አብዛኛውን ህዝብ ተጠቃሚ የሚያደርግ ዘርፍ መሆኑ ሌላው ተመራጭ የሚያደርገው ነው ቱሪዝም እንደምታውቀው ለሀገር በማክሮ ደረጃ ገቢ ከማመንጨት በውጭ ምንዛሪ በቱሪስት ፍሰት የሚገኘው የውጭ ምንዛሪ በአገልግሎት ሽያጭ የሚገኘው የውጭ ምንዛሪ አንዱ ነው እያለ ከዛ ወደ ታች ሲወርድ እታች እስካለው እስከ አስጎብኙ በቱሪዝም መዳረሻዎች አካባቢ ያሉ ትሽ ቢዝነሶች ሁሉ ተጠቃሚ የሚያደርግ የስራ ድል ፈጠራው ከላይ እስከታች ሁሉንም ህዝብ የሚነካ በመሆኑ ተመራጭ የሆነ ዘርፍ ነው በተለይ የህዝብ ተጠቃሚነትን የሚያረጋግጥ ልማትና እድገት ምንጭ ከመምረጥ አኳያ ማለት ነው ከዚህ አኳያ ይሄ ሁሉ ሀብት እያለን ቅድም የጠቀስኳቸው ለረጅም ዘመን ተኝቶ የነበረ ሀብት የነበረ ነው አቧራ ሸፍኖት የነበረው ሀብት የነበረ ነው ይህንን ዘርፍ ማነቃቃት አስፈላጊ ነበር አብዛኛውን ስራ በእርግጥ የግል ዘርፉ የሚሰራው ነው የሚሆነው በቀጣይ ግን ዛሬ የተመረቀው የጨበራ የዝሆን ዳና ሎጅ በጣም እንግዲህ አካባቢውን እንዳየ ነው ይሄ ቦታ ታይቶ አይተን ይሄ አለ ይሄ ሀብት አለ ብለን አይተን ገብተን ከማልማታችን በፊት ወደዚህ ጎብኝም ለመምጣት ምንም አይነት የአትራክሽን ሳይቶ አለ መስህቡ አለ በጣም የሚያምር አካባቢ ነው ግን መዳረሻ ካለማ በስተቀር ቱሪስት ሊመጣ አይችልም ነበረ ስለዚህ ይሄ ልክ እንደ መቀስቀሻ አላርም አለ አይደለም ዘርፉን ተኝቶ የነበረውን ዘርፍ እንደ መቀስቀሻ አላርም ሆኖ የሚያገለግል በዚህ ተነሳሽነት ደግሞ የግሉም ዘርፍ ገብቶ የሚያለማ መሆኑ በዚህ ምክንያት ብዙ መሰረተ ልማቶች መጥተዋል መብራት ውሃ መንገድ ቴሌኮም አገልግሎቶች ስለዚህ ቀጣይ ለግሉ ዘርፍ ተከትሎ ይሄን ዘርፍ የበለጠ ለማልማት ይሄን አካባቢ ለማልማት እድል በሚፈጥር ሁኔታ ነው መቼም ቅድም እንዳልኩ ነው ስራ እድል ፈጥሯል ይሄ ቦታ በመሰራቱ ለሀገር ኢኮኖሚ የራሱን ኮንትሪቢሽን ያስተዋጽኦ ገና ያደርጋል ቱሪስትን በመሳብ በውጭ ምንዛር የሚሆን በሀገር ውስጥ ገቢም በጣም ሰፊ እድል የሚፈጥር ነው ማለት ነው አገልግሎት ተቀባይ ሲመጣ ምግብ ማብሰል ምግብ ማቅረብ ያስፈልጋል አይደለም። ከዛ አኳያ ከሌላ አካባቢ ተሻግሮ አደለም ለዛ ግብአት የሚሆን ሚ ለምግብ መስሪያ ግብአት የሚሆን የሚመጣው ማለት ነው ከዚያ አኳያ በአካባቢው ያለን የግብርናን እንቅስቃሴ በጣም የሚያነቃቃ አዳዲስ እይታዎችን ለትጉርሱ የሚያመርተውን ለመሸጥ ማምረት እንዲችል የሚያደርግ ይሄ በመምጣቱ ምክንያት ሌሎች ተጨማሪ ቢዝነሶች ከንግዱ ዘርፍ አኳያ ንግድ በጣም ትልቅ የእድገት አስተዋጽኦ ያለው ነው በኢትዮጵያ ኢኮኖሚ ውስጥ ከንግድ የምናገኘው እሴት ጭመራ በጣም ትልቅ ነው ስለዚህ ይሄ ዘርፍ ንግድንም በማበረታታት ሌላውን ዘርፍ ትልቅ አስተዋጽኦ ይኖረዋል ከዛም በተጨማሪ ሌሎች ተጨማሪ የአግሮ ፕሮሰሲንግ ወደ ኢንዱስትሪ የመሄድ ያ የመያያዝ ነገር ከፍተኛ በከፍተኛ ሁኔታ ይታይበት ነው ሌሎቹም ለምሳሌ ወደ ስራ የገቡት ሎጆች ወይም ወደ ስራ የገቡት የቱሪስት መዳረሻ ስፍራ የተሰሩት ሀላላኪ የላን ብታይ ለምሳሌ ትራንስፖርት ዘርፉን ያነቃቃል እንደዛው ቅድም እንዳልኩት የአካባቢውን ግብርና እያነቃቃ ነው አሁን ሀላላኬላ ፉሊ ቡክድ ነው ማግኘት ራሱ በጣም ከባድ ነው የሀገር ውስጥ ቱሪስቱ ከፍተኛ ነው የውጭ ሀገር ቱሪስቱ በጣም ከፍተኛ ነው ያ አካባቢን አብሮ የሚያስነሳ በመሰረተ ልማት የሚሆን አገልግሎት ሰጪዎች የሚሰፉበት የግሉ ዘርፍ የበለጠ የሚነቃቃበት ቅድም እንዳልኩት ከግብርናው ጋር የሚያያዝ ና ከሌሎች አምራች ኢንዱስትሪው ጋር ተያይዞ አብሮ የሚነሳ ነው እና በጣም ትክክል ነው የነሳው ብቻውን ሳይሆን ለብቻው የሚያደርገው አስተዋጽኦ እንዳለ ሆኖ ከሌሎቹ ዘርፎች ጋርም ትልቅ